እንደው በተፈጥሮ ጸዳል ያማረ መንፈስን የሚገዛ አንድ ነገር አለ ውበት ውበትሽ ጸጋሽ ነው ተንከባከቢው ከተፈጥሮ ገጸ በረከቶች የተመረቱ ለጸጉርሽ አንጸባራቂ ውበት ለገላሽ ልስላሴና ጤንነት የሚስማሙ አሎሃ ሻምፖ አሎሃ ኮንዲሽነር አሎሃ ሎሽን ቆዳን አለስልሶ ከማሳመሩ በተጨማሪ ረጅም ጊዜ የሚቆይ መልካም ማዕዛን ያጎናጽፋል። አሎሃ ሻምፖ ጸጉርን ንጹህና ጤናማ አድርጎ ከጉዳት ይከላከላል። አሎሃ ኮንዲሽነር የተያዘ ጸጉርን ሲያላቅቅና ሲያፍታታ ግሩም ነው። በውጤቶቻቸው ስለምትደሰቱ የአሎሃ ኮስሞቲክስ ምርቶች ሁሌም ምርጫዎቻችሁ ይሁኑ። አሎሃ በሁሉም ሱፐርማርኬቶች ሱቆችና ፋርማሲዎች ያገኙታል አሎሃ ከመካፕ ኤልሲ